በዲሞክራሲ ሰላማዊ ሰልፍ ህዝቡ አለመደሰቱን ለመሪው ለማሳወቅ ሲሆን ያ ያላስደሰተው ፖሊሲ ካልታረመ ወይም ካልተወገደ የማይታመኑ አጭበርባሪዎችን ሌቦችና መሰሪዎችን ለቅሞ በማውጣት ነቅሎ እንደሚጥላቸው ለማሳየት ነው። በአምባገነን መንግስት ሰላማዊ ተቃውሞ ጠለቅ ያለ ትርጉም ሲኖረው ይሁም የመንግስትን መዋቅር በጠቅላላ ከስር ከመሰረቱ አስወግዶ ህዝቡ ወዶ የሚመራውን መንግስት ለመተካት ነው። አምባገነኖቹ የህዝብን ነጻነት አይወዱም። ምክንያቱም ነጻነቶች ህዝቡ በጋራ ስለሚደርስበት ሰቃዮች በጋራ ስለሚያወያዩ በህብረት ተነስተው መንግስት እንዲቃወም ስለሚያደርጉ ነው። ሰላም ጤና ይስጥልኝ። እንኳን ወደ ታዋቂ ሚዲያ በሰላም መጣችሁ። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ የማሳወቂያ ደውል ምልክቷን በመንካት አጋርነቱን ያሳዩ። የህዝብን አመጽ ሳይቀጠል በቅጠል አንድ መሪ የህዝቡን አመጽ ጸጥ የሚያደርግባቸው ፍጹም ተቃራኒዎች የሆኑ ሁለት መንገዶች አሉ። ዲሞክራሲን ያጠናከሩ በማጉልበት የህዝቡን የኑሮ ሁኔታ በማሻሻል አመጽ እንዳይታሰብ በማድረግ አለበለዚያ ደግሞ አምባገነት ኃይሉን በማጠናከር ባለፈው መንግስት ከነበራቸው የኑሮ ሁኔታ ያሁኑን በጣም መጥፎ በማድረግና በማሰቃየት በተጨማሪ ህዝቦች በማንኛውም አጋጣሚ ተጠቅመው በመንግስት ላይ አመጽ እንዳያነሱ መንገዱን ሁሉ መዝጋት ናቸው። ወታደሩ ለመንግስት ያለው ታማኝነት መጠን በስልጣን ላይ ያለው መንግስት አቅጣጫና መጪውን የአመጽ ስጋት ይወስናል። ሰዎች ግለኞችና በተናጠል ስለሚመሩ ለመንግስት ስጋት እንደማይሆኑ መሪዎች ያውቃሉ። ስለዚህም ነው የመንግስት መሪዎች የህዝብን የመሰብሰብ ድርጅት የመሰረት ፍላጎት ወደው የማይቀበሉት። ህዝቦች በስፋት በሰላማዊ ሰልፍ ወደ ጎዳና ሲወጡ በስልጣን ላይ ያለው መንግስት በስልጣኑ እንዲቀጥል ይህንን ህዝብ የማፈን ቆሻሻ ስራ የሚሰሩ ፍጹም ታማኝ የሆኑ ደጋፊዎች ያስፈልጉታል። እንደዚህ ባሉ ወሳኝ ጊዜያት ደጋፊዎቻቸው የከዷቸው ብዙ መሪዎች እናስታውሳለን። በ1990 ዓመተ ምህረት ሰርጎ ገቦች ሳሙኤል ዶን ሲገዳደሩት የእርሱ ወታደሮች የመንግስትን ጠላቶች ከመፋለም ይልቅ የራይ ቢራን ህዝብ በፍርሃት ሰንገው በማሸማቀቅ ስርቆትና ዘረፋ አካሄዱበት ነበር። በ1979 የኢራን ሻ ወታደሮች ከአያቶላ ሆሚኒ ጋር ደጋፊዎቻቸው ጋር በማበር ከስልጣን እንዲባረሩ አደረጉ። በተመሳሳይም በ1986 ዓመተ ምህረት የፊሊፒንስ ፕሬዝዳንት ፈርዲናንድ ማርቆስ የደህንነት ወታደሮች ስለከዱ ስልጣናቸውን ተነጠቁ። የራሻው ዛር ኒኮላስ ህዝቡ ሆ ብሎ የአውሮፓውያን ክረምት ዊንተር ፓሊስ የተባለውን ቤተ መንግስቱን በ1917 ዓመተ ምህረት በወረረ ጊዜ ከስልጣን ተወገደ። ዝቅተኛ ደሞዝ ይከፈሉ የነበረው ወታደር ወደ ጦር ግንባር እንደሚሄድ ያውቅ ስለነበረ ህዝቡን ሊመልስ አልፈለገም። በዘመኑ የፖለቲካ ታሪክ ውስጥ ብዙ የሆኑ አደገኛ ሁኔታዎች ከፈረንሳይ አብዮት እስከ ሶቪየት ዩኒየን መፈራረስና የጭፍራዎቹ መበታተን ታማኝ ደጋፊዎች የነበሩት በእነዚህ አስቸጋሪ ጊዜያት መሪዎችን ከመደገፍ ይልቅ ለመቀጠል ፈቃደኞች አለመሆናቸው ነበር። በቅርቡ የቀለማት አመጽ የተባሉት የጆርጂያ በ2003 ዓመተ ምህረት የተካሄደው የጽጌረዳ አብዮት፣ በዩክሬን 2004 እስከ 2005 የብርቱካን አብዮት፣ በኪርጊስታን 2005 የቱዲን አብዮት፣ በቱኒዚያ የጃሚዝን አመጽና በግብጽም የተካሄዱት አመጾች ሁሉም በዚህ ምክንያት ነበር። እያንዳንዱ ስፈትሽ የዋና ደጋፊዎች እንደዚህ ባሉ ቀውጢ ሰዓታት ከመደገፍ ይልቅ የመግዳት ሁኔታ የተከሰተበት ዋናው ምክንያት መሪውንን ያንን አመጽ በሆነ መጥፎ መንገድ ሁሉ አኮላጅቶ በስልጣን ላይ ቢያቆዩት ገንዘብ እንደሚያጎርፍላቸው ቃል ባለመግባቱ ነበር። የራሻው ዛር የፈረንሳዩ ሉዊስ 16ኛ እና ሶቪየት ዩኒየን ደጋፊዎቻቸው እንዳይለዩዋቸው ለማድረግ በቂ ገንዘብ አልነበራቸው። የፊሊፒንሱ ማርቆስ እና የኢራን ሻ ግን በጽኑ ህመም ላይ ነበሩ። አዲስ መጪ መሪዎች ሁልጊዜም የቅንጅቶቻቸው አባላት ስለሚለዋወጡ ቁልፍ ደጋፊዎቻቸው በአዲሱ መንግስት ተፈላጊነት ይኑራቸው ወይም አይኑራቸው እርግጠኞች አልሆኑም። በነበሩበት ቦታ ሆነው እንደሚቀጥሉ ዋስትና ስላልነበራቸው ህዝቡ እንዲያምፅ መንገድ ለቀቁለት። ህዝባዊ አመጾች ግብዓታዊ ይመስላሉ፣ ግን በቂ ቁጥር ያላቸው ዜጎች በዚያን ጊዜ ቢያመፁ ሁኔታ ውጤታማ እንደሚሆን ተገንዝበው ሲያምኑ ብቻ መሆኑን ማወቅ አለበት። ስለዚህም ነው ውጤታማ አምባገነኖች አመፅን ህዝቡ እንዳይማርክ የሚያደርጉት። ለሰላማዊ ሰልፍ ወደ ጎዳና የወጡትን ፈጥነው በማደን ለማሰር ይጣደፋሉ። ጁን 29 ዓመተ ምህረት በኢራን ከፕሬዝዳንታዊ ምርጫ ማግስት ያየነው ይህንኑ ነው። ገዢው መንግስት በፍጥነት በመነሳት ያመፁትን በመደብደብ በማሰርና በመግደል መጥፎ እርምጃ ስለወሰደ ህዝቡ ሰላማዊ ሰልፍ ማድረግ አደገኛ መሆኑን እንዲያምንና እንዲያቆም አደረገ። ብልህ አምባገነን የህዝብን አመፅ በንቡጥ ይቀጥፋል። ስለዚህም ነው መጥፎ ተግባር ለማድረግ የሚያውጠነጥኑ ሰዎች አምባገነኖች ሊሆኑ ይችላሉ ብለን ደጋግመን የለፈለፍ ነው። ገራገሮች ከስልጣን በቅጽበት ይባረራል። አመፅ በዲሞክራሲና በአምባገነን መንግስታት ስር መንግስት በሚያደርጋቸው ድርጊቶች አለመርካት በዲሞክራሲ መንግስትና በአምባገነን መንግስት ህዝቦች መካከል ፈጽሞ የተለያዩ ናቸው። በዲሞክራሲ ሀገሮች አመፅ በአንጻሩ ብዙ ዋጋ የማያስከፍልና ቀላል ነው። ህዝቡ ነጻነት ስላለው የመሰብሰብ መብቱ የተጠበቀ ነው። ለመሰብሰብና ለመደራጀት በቀላሉ በመገናኛ ብዙሃን ይጠቀማል። ካለፉት ታሪኮች እንደተማርነው የባለ ብዙ አባላት ቅንጅት መንግስት ብዙ መልካም እሴቶችን ለህዝብ ያቀርባል። ከነዚህ መካከል ብዙዎች በነጻነት ጥላ ስር የሚዘረዘሩትን ያቀርባል። እነርሱም ነጻ ፕሬስ፣ የመናገርና የመሰብሰብ ነጻነት ይገኙበታል።
ከላይ ተከሱት የነጻነት መልካም ሲቶች ህዝቡ መንግስት ምን በማድረግ ላይ እንዳለ በቂ ኢንፎርሜሽን ዲለውት የማይስማማባቸው ፖሊሶችን ለመቆም እንዲችል ቀላል ያደርጉለታል። እነዚህ ነጻነቶች አመጽን ቀላል ያደርጋሉ። ህዝቡ ግን እንደነዚህ ያሉ ነጻነቶች ስለሚውት እነዚህ መብቶች መስጠት በማመጽ መንግስቱ ማስወገድ አይፈልጉም። በማንኛውም ዲሞክራሲ ሀገር ተቆሙ ያለና የሚኖር ሲሆን መንግስትን የመንግስቱን መዋቅሮች ለመገልበጥ ግን አገልግሎት ላይ አይውልም። ዲሞክራት መሪዎች ህዝቡ የሚፈልገው በፖሊሲ መርክ ይቀርጻሉ። ይህን ባያደርጉ ግን ህዝቡ አመጹ ለስብሰባ ቢጠራ መንግስት ምንም ነገር ማድረግ ስለማይችል ህዝቡ ወደደውን ብቻ እንዲያደርግ ይገደዳል። እንደውነቱ ከሆነ አንዳንድ ጊዜ ዲሞክራት መሪዎች ህዝብ የሚፈልገው ማድረግ ይሳናቸዋል። በዚህ ጊዜ ህዝቡ በሰላማዊ ሰልፍ ወደ ጎዳናዎች በመውጣት ያልወደደውን ፖሊሲ ያወግዛል። ይህ ነው እንግዲህ ዲሞክራሲ ጦርነት ውስጥ ገባን የምንለው። ለምሳሌ ጥቂት ሰዎች አንድ ፖሊሲ ሲደግፉ ሌሎች ይቃወሙታል። ፖሊሲውን የሚቃወሙት ብዙውን ጊዜ በሰላማዊ ሰልፍ ወደ ጎዳናዎች ይወጣሉ። ብዙ ተቃዋሚዎች ካሉና ለብዙ ጊዜ በዚህ ሁኔታ ተቃውሞ ከቀጠሉ የፖሊሲ ለውጥ እንዲመጣ ያድርጉ ይሆናል። ሊንዲን ጆንሰን በቪየትናም ፖሊሲያቸው በደረሰባቸው ተደጋጋሚ ከባድ ተቃውሞ በድጋሚ ምርጫ ወደ ውድድር ላለመግባት ወሰኑ። በዲሞክራሲ ሰላማዊ ሰልፍ ህዝቡ አለመደሰቱን ለመሪው ለማሳወቅ ሲሆን የኃይል አስተሳሰብ ፖሊሲ ካልታረመ ወይም ካልተወገደ የማይተመኑ አጭበርባሪዎችን፣ ሌቦችና መሰሪዎችን ለቅሞ በማውጣት ነቅሎ እንደሚጥላቸው ለማሳየት ነው። በአምባገነን መንግስት ሰላማዊ ተቃውሞ ጠለቅ ያለ ትርጉም ሲኖረው ይኸውም የመንግስትን መዋቅር በጠቅላላ ከስር ከመሰረቱ አስወግዶ ህዝቡ ወዶ የሚመራውን መንግስት ለመተካት ነው። አምባገነኖች የህዝብን ነጻነት አይወዱም። ምክንያቱም ነጻነቶች ህዝቡ በጋራ ስለሚደርስበት፣ ስቃዮች በጋራ ስለሚያወያዩ፣ በህብረት ተነስቶ መንግስት እንዲቃወም ስለሚያደርጉ ነው። የአምባገነን ምኞት እንዳለ ሆኖ ህዝቡ ከሚመጣባቸው ስጋት ራሳቸውን ለመጠበቅ የመሰብሰብን፣ የነጻ ፕሬስና የመናገር ነጻነቶችን በተቻለ መጠን ይገድባሉ። ለአምባገነኖች ሁሉ እንዳለመታደል ሆኖ በእነዚህ ነጻነቶች ምክንያት ከሚገኙ መልካም ሴቶች ህዝቡ ተቋዳጅ ስለማይሆን በተሟላና በተስተካከለ ሁኔታ መስራት ይቸገራሉ። ምክንያቱም በሚገናኙበት ጊዜ ሁሉ ስለ ስራ ቦታና ሁኔታና ስለ ስራ ጥቅም መወያየት ስለማይችል ችሎታውን ለመዳበር ስለሚቸገር ነው። ህዝቡ ውጤታማ ሰራተኛ ካልሆነ መሪው በቂ ገንዘብ ለመሰብሰብ ይቸግራል። አምባገነኖች ትክክለኛው ሚዛን መያዝ ይገባል ባቸዋል። ያለ በቂ ነጻነት ህዝቡ ጥሩ ስራ ስለማይሰራ ዝቅተኛ አምራች ይሆናል። ነጻነት ያለ ገደብ ከተሰጠውም ለአምባገነኑ መሪ አደጋ ይጋርጣል። አምባገነኖች ለመንግስታቸው ታማኞች ምን ያህል ታክስና መጣልና መሰብሰብ እንዳለባቸውና ህዝቡ እንዴት መጫን እንደሚገባቸው ይወስናል። በተፈጥሮ ሀብት ጸጋ ወይም በለጋሲዎች እርዳታ የተጥለቀለቁ ሀገሮች ዲሞክራሲን ለማራመድ ይቸገራሉ። በዓለም ውስጥ እጅግ በጣም መጥፎና ጭቆና የሚበዛባቸው ቦታዎች ናቸው። ለህዝቡ ኑሮ መሻሻል ሳይቸገሩ በልግስና ለዋና ደጋፊዎቻቸውና ለታማኞቻቸው ለመክፈል እነዚህ የገንዘብ ምንጮች በቂ ናቸው። እንደዚህ ባሉ ሁኔታዎች ህዝቡ ለውጥ ቢፈልግ እንኳን ይህንን በተግባር ለማሳየት ቆርጦ አይነሳም። ለመሰብሰብ ካልተፈቀደ ተደራጅቶ መንግስትን ለመቃወም አይቻልም። ከዚህ በላይ አምባገነኑ መሪ ህዝቡን ለጥጸጥ እንዲያደርጉለት ለደጋፊዎቹ ጥሩ እንደሚከፍል ህዝቡ ያውቃል። ይህ ነው በማይባል ውጤት ህዝቡ አንገቱን ደፍቶ ይኖራል። አመፅ አልፎ አልፎ ቢከሰትም ምላሹ ግን እሬ አርባ አፈና ነው። ግን ለአምባገነኖች የገንዘብ ምንጮች ቢደርቁ ምን ይመጣ ይሆን? እስቲ ወደ ኋላ መለስ ሲበሉና በ2010 ዓ.ም ውስጥ የግብፅን የውጭ እርዳታ እንመልከት። ዩናይትድ ስቴትስ ለግብፅ ታደርጎ የነበረው እርዳታ እየቀነሰ የመጣው ግብፅ ከእስራኤል ጋር የሰላም ውል በመፈራረሟና የቆየም ሲል በመጽናቱ ነበር። የእርዳታው መጠን ወደ ቁልቁል መሮጥ ከፍተኛ ተጽዕኖ ስለነበረው የግብፅ ፕሬዝዳንት የነበረው ሆስኒ ሙባረክ ለታማኝ ወታደሮቹ እንደሚፈልገው ለመክፈል ይዳከመ መጣ። የግሎባል ኢኮኖሚ መቀዝቀዝን የግብፅ መሪ እርዳታ ፍላጎት አንገብጋቢ አድርጎት ነበር። የገንዘብ ምንጩ የነጠፈ ሲሄድ መንግስቱን ለመገበት ሲያቆብቁሉ ነበሩ ጠላቶች መልካም እድል ፈጠረላቸው። በእርግጥም በ2011 ዓ.ም ሙባረክ በከባድ የኢኮኖሚ ሁኔታ ላይ ሳለና እርዳታ የሚዋ ሽታ በሆነበት ጊዜ የህዝብ የታጨቀ ተቃውሞ ፈነዳ። አምባገነኖች የህዝብ ጥረት ሰቅዞ ሲይዛቸው ህዝብን የመግዛት ችግር የገነተረ ይመጣል። አንደኛና የመጨረሻ መሩት ለደጋፊዎቻቸው በሚያስፈልግ ሁኔታ መክፈል አለባቸው፣ አለበለዚያ ይባረራሉ። በእርዳታም ሆነ በተፈጥሮ ሀብት ወይም በብድር በቂ ገንዘብ የማያገኙ መሪዎች ህዝቡ በርትቶ እንዲሰራ በማትጋት በታክስ ገቢ ማግኘት ይፈልጋሉ። በመሪዎች አንጻር እንዳለመታደሉ ነው። ምርትን ለማሳደግ የሚረዱ ብዙዎች የህዝብ መልካም ሴቶች፣ በተጨማሪም የህዝብን እርስ በርስ መግባባት የመፍጠርና ከዚያም ለአመፅ እንዲነሳሳ የማድረግ ተጽዕኖ አላቸው። በተጨማሪም ሰራተኞች በግብር መልክ የሚከፍሉት ገንዘብ መሪው በጣም ስለሚፈልገው እንደዚህ ያሉ የአመፅ አይነቶች በተፈጥሮ ሀብት ባለጸጋ ወይም በቂ ተቀማጭ ካለው መሪ ይልቅ በስምምነት ብቻ እንዲፈጸም ያደርጋል። ወደ አመጽ የሚያመሩ ሁኔታዎች ውስብስቦች አይደሉም። አንድ መሪ ለህዝብ መልካም ሴቶችን በማቅረብ የህዝብ ደህንነት ጠብቆ ለማስቀጠል የሚያደርገው ጥረት የህዝቡን ለአመጽ የመነሳሳት ፍላጎት ይወስነዋል። የነጻነት አቅም እነዚህን ፍላጎቶች ለመግለጽ በሰላማዊ ሰልፍ ወደ ጎዳና ለመውጣት ምን ያህል ከባድ ወይም ምን ያህል ቀላል እንደሆነ ያሳያል። ያም ሆነ ይህ የእነዚህ የሁለቱ ገጽታዎች ሁኔታ በብዙ የዓለማችን ሀገሮች በስፋትና በጋድ እየታየ ነው። አመጾቹ ምናልባትም አንዳንድ የብልጭ ቢሉና በሌላ ጊዜ ደርግም ሊሉ ይችሉ ይሆናል። ለመከሰት ጫሪ ያስፈልጋቸው እንደሆነ እንጂ ሁሌም ይኖራሉ።